تعلق سلامای سلف به مزعاقو سنبت به واشنگتن دی سی وایت هاوس فیت لفیت لسوستشی زمنات هگر به ممسرت بالولتا یهونتچو یهتیپیا ارتودوکس توارو بیت کرستیان جه کبار فتنا گدمات هل کهانات نام ممنان به بیت مکنسی گدلالو گداماویان یت ایتار عرفو باتچو مسوات هونوال تاریا لوالاوی نتوان ایتن تکچال لچوان بالولتا یهتیپ ارتودوکس توارو بیت کرستیان یگت اماتن فتنا نیال جو چوا لعالم لما سمات دمس لنهون اللہ تی گبال نام یفیتات چن مارچ سلاسان دولت شیح آرات بوای تاوز فیت لفیت یتو هادون یسک آی دمس الناس سمالن بمس آگو سنبت انگنان ازگاج بایتی پیارتو رستواری بیت کرستیان یسمین امریکا یکاناتنا ممنان حبرت سلام تناستلن تا ملکا جو چاچن دمنوالا چون دمنام شاچو که انکر میلیا زگی جد کفل اکبرو سلام تا چنن ناگر بالن زاری انگدا درگن نیزنی کربنو گازیت اینیا بلت کاسان نو گازیت اینیا بلت کاسان بکربو ایتیو نیوز که تسنی میلیا گر بتی آزم سمو بزاتی مندن سام با ایتیوپیا یه پریس که کربو گزی ودی با میدرسو یه پریس تک آتلای با تلیم که بال درواو بلای من نای مسرات بالم چالو که اگر وطوال سامونون یتلا یو یه مکنانیا بزوان بتلا یم بوچه یه میکنیو یه گازیت اینیا مبتی میکورو کورو در جتوچ نزینو لط گازیت اینیو چه ایتیو نیوز بال در وچه مالتنو بلت کاسان نام بلای من نایم بمتکس زمچا جمروال یه ایتیو پیاو اگزاز اندیلکو بتلی بلای من نیه باون ساد به آواش عربا به سکایلای یگنیال اندیلک اکتری یاد رگو یگنیالو سلا ایتیو نیوز نا باتکالای به ایتیو پیا سلالوی میدیا فنا سلوک تاوی ایتیو پیاو نیتا که گازت اینگا بلت کاساگار کوئی تا منار گبتن زگی جتنو ایزنی کربنو او را چونو مدام امسگنال لو گازت اینجا بلت کاسا با اون ساعت کاغر وچنو متگنیو به ایتوپیا با لو هونی تام یتلا یوافنا وچن نام اسرنچ ابرو لیلو چه مسفر آراتوی سلنه برو مسرات باله مچالی کاغر وطال انگری انکوان تگنانین سلی ایتیو نیوز اینه سالون بزو چه می مسکروت نگران لم به هلو ناتگلو به تبالو با ولت تامتو یه کواتگر بنم برو تورنت مونه کزام بالا به تلاعیو یه توپی اگت آمیش لای ایتیونیوس یا برک کته چو استواسو اندیو بکلالو میگلس ایرلم اونه تلاعی من نگر اینجام وچونن اندان دیم رجامین چه من وسطو این نانتن میلیانو به یکسته توچن اگر وگر یه تکتا تلاچو به تو کسو یه متادر سوبت یه زینا کفلاچو اندزیوم تن تانیاچو لبزوچ یه توپی استیالون نبراوی هنیتا با ماساو کرگر تلک درش تلک مینا نبرات چو لطات چو انت گازتنیا بلت اکاسا اندزیوم آم بسر لیمی گینیو گازتنیا بلای من نایم و تام تلک مینا اللہ چو بلای تاسروال انت کاغر و تال ایتیو نوس آن ایر لائر اللہ چم دستی ادوالا من لس بلای نبرونی تاوت گل سلن ملکم آمسر گناد لو مسائی بزیوم یانکر میدی آویت سو وچنم بزیو سلام مالت فلگار لو انگریش یه مجموعه اون اگر میلیا به ایتالیا است آن علت بتوانید تا منی مسئله میلوا لایه ایتالیوس ماسایا یاد رگو بوردرز ویزاوت رپورترز ویزاوت بوردرز سیپیج اندزیونگا مودیفندرز اندیفندیت والو علامت کافیه داشت و نشمار تکرار کرد چطور بتکرار که مطلب چهارشنبه یا وقت ناو اه انگری میاساییون اگر من دنو لامویا چون دکمه اتکاله لادلو مر تاگرچون نیاکرنده یه میاساییانو هه کوچ مسکرنات سلامت ایردم برکات تار مایت مرکات کوچ انتظار بگو اندال کو بتهله که هوات گار بنا برو تورنات باالام برو میاست برکاتا گفناسه و باوسی فزمو بازوسته نیازور دمونگری اگری تونو دل یه دت کاوسی کت تا با ما را کلیالو تورناتم که تجمع رخ زیاد مرو برکاتا آهنوی من رجوع چنلو نگار رهند برو بتهای به نسخه لایه میفهمم و گفتن نبرد لوچن این به ما گالت و کل کفتنی استواسونه برن به وادگار بنبرد تورنات مرا تای من رجوع چن به ما گرب بتهای وسوسه بناست گاری نمی‌پالم دیت تورنات زد و
ይህንን በሚዛናዊነት መወጣታችን ነው እንግዲህ አድማጮችም ተመልካቾችም ብዙዎቹ የሚናገሩት። ለዚህ አስተዋጽኦ እንግዲህ ያው ሽልማት አጠብቅም ወይም ሌላ ምስጋና አጠብቅም። ያለው ተለዋጭ ፖለቲካ ሁኔታ ግን አንድ ቀን ሊያደርግ እንደሚችል በጣም እርግጠኞች ነበር። ምክንያቱም ውጫዊ ሁኔታው ነው አሁን ኢትዮጵያ ውስጥ ያለውን የሚዲያ ሁኔታ የሚዘውረው፣ ውጫዊ ሁኔታው ነው። የፖለቲካው የኃይል አሰላለፍ ሚዲያው ላይ ያለው ቀጥታ ተጽዕኖ ነው ያለው። አሁን ኢትዮጵያ ውስጥ ያለው የብሔር የፖለቲካ አሰላለፍ ነው። ከዛ ውጭ ሆናል ተብለህ ከተገኘህ ያው እንደ አይነት ጣፈንታ ነው የሚደርስብህ። እንግዲህ በላይ ህዳር 3 ተይዞ ታሰረ። ከዛ በኋላ ወደ 189 ሺህ ወደ 190 ሺህ ገደማ ተከታዮች የነበሩት ኢትዮ ኒውስ ቻናላችን ከበላይ ጋር ለስራ የሚሆኑ ቁሳቁሶች ስለተወሰዱ ስራ ቆመ። ከዛ በኋላ እኔም ለአንድ ወር ያክል ራሴ እንደብቄ ቆየው። ከዛ ሁኔታዎች የአድማጮችም ግፊት ስለነበረ ወደ እንደገና በአዲስ ቻናል መጣሁ። በእርግጥ በአጭር ጊዜ ተቀባይነት አገኘ። እንደ አማራ ክልል የነበረውን ሁኔታ እየተከታተል ማቅረብ ጀመርን። ብዙዎቹም እንግዲህ የሀገር ውስጥም የውጭ የመገናኛ ብዙሃንም ኤምባሲዎችም ጭምር ናቸው። እንግዲህ የሚገርመው ነገር የኢትዮ ኒውስን ዕለታዊ መረጃዎች ወደ የቋንቋቸው እንደየሀገሩ ቋንቋ እየተረጎምን እንወስዳለን የሚል አስተያየት ሁሉ ይሰጡ ነበር እና በዚህ ሁኔታ እስከ ጥር 3 ድረስ ለሶስት ሳምንታት ሁለተኛው ቻናል ላይ ሰራው። ጥር 3 ቀን ማታ 5:30 ገደማ አንድ መልእክት ደረሰኝ። በሚቀጥለው ቀን ጥር 4 ልንያዝ እኔ በተለይ ልያዝ እንደሆነ መረጃ ደረሰኝ። በዛ ጊዜ በሌሊት ከቤት ወጣው ጥር 3 ምሽት ወደ 6 ሰዓት ገደማ። ከዛ በኋላ እንግዲህ አስቸጋሪ ሁኔታዎችን ሀገር ውስጥ ለማሳለፍ ሞክሬያለሁ። ሆኖም እንግዲህ የሚዲያ ስራን ለመስራት የማይቻል ስለሆነ የተሻለ ቦታ ላይ ሄዶ ስራ ለመስራት በሚል ከሀገር ወጥቻለሁ። ከዚህ ጎን ለጎን እንግዲህ በላይ ያለበት ሁኔታ በተደጋጋሚ ሚዲያዎችም ይገልጹታል። በአዋሽ ወታደራዊ እስር ቤት ነው የሚገኘው። አሁን ይህንን የእናንተንን ቃለ ምልልስ እያደረግን እስካለንበት ጊዜ ድረስ ነው የሚገኘው። ባለፈው የካቲት መጨረሻ አካባቢ የካቲት አጋማሽ አካባቢ ከባድ አውሎ ንፋስና ዝናብ የቀላቀለ ከፍተኛ ስቶርም የሚባል እስር ቤቱን ገንጥሎ በእግሩ ላይ ጉዳት ደርሶበታል። ሌሎችም አሉ፣ የፖለቲካ እስረኞች ጓደኞቻችን የሆኑ ከእነሱ ጋር ጉዳት ደርሶባቸው በወቅቱም ሕክምና አላገኘም። ይህንን እንኳ በተመለከተ ድምፅ ለመሆን እንኳ በማይቻልበት ሁኔታ ውስጥ ነበር የቆየሁት። የለውጡ ሲመጣ እንግዲህ ስለ ሚዲያ መሳይ፣ በተለይ እንግዲህ አንተም በወቅቱ አቋም ወስዳችሁ ይህን ለውጥ በመደገፍ በሚል ስትሉ ነበረ፣ ተስፋ ይኖረዋል የሚል ነበረ። ግን አሁን በኢትዮጵያ ውስጥ ባለው ሁኔታ ኢትዮ ኒውስ በገለልተኛነት ሚዛናዊ መረጃዎችን በማቅረብ በኩል እንግዲህ በብሮድካስት ፍቃድ ወስደን ከንግድ ሚኒስቴር እና ከገቢዎች የተለያዩ አስፈላጊ የምዝገባና ፈቃዶችን ወስደን ነበር እንሰራ የነበረ እና ለኢትዮ ኒውስ ያልሆነ የፕሬስ ሁኔታ በኢትዮጵያ ውስጥ አሁን ለየትኛውም ይሆናል ብሎ መናገር አይቻልም። ይሄ የሆነው ደግሞ ምንድን ነው? እንግዲህ እነዚህ አይነት ሚዲያዎች እየተገፉ በወጡ ቁጥር ማን ሊቀር እንደሚችል በደንብ ግልጽ ነው የሚሆነው። አሁን እንደ በፊቱ ህወሓት እንደነበረው ዘመን አሁንም ጠቅላይ ሚኒስትሩ ችግኝ መትከላቸውን፣ አበባ መኮትኮታቸውን፣ ፓርክ መመረቃቸውን ወይ ደግሞ ሪዞርት የሚያሳዩት ቪዲዮዎች ለነዚህ የሚያጨበጭቡ ሚዲያዎች ብቻ ናቸው ሊቀሩ የሚችሉት። ይሄ ደግሞ እየተናጠ ያለውን የብዝሃ ሀሳብ የፖለቲካ ሁኔታ በእጅጉ በከፍተኛ ሁኔታ ይጎዳዋል የሚል አስተያየት ነው የምሰጠው። ይሄ ነው እንግዲህ ምናልባት በለጠ ጥሩ ከመጨረሻ አባባል ልነሳ። ለኢትዮ ኒውስ ያልተመቸ የፕሬስ አውድ ለየትኛው ሚዲያ ወይም ለየትኛው ሀሳብን በነጻነት ለመግለጽ ለተነሳ ሚዲያ እንደሚመች በእርግጥም ለሁላችንም ጥያቄ ነበር። ኢትዮ ኒውስ በዛ በአስቸጋሪ ሁኔታ ስሜታችሁ ይገባኛል። ኢትዮጵያ ውስጥ ያለው ኢፍትሃዊነት በተለይም የአማራው ማህበረሰብ ኢላማ ያደረገው ጥቃት ምን ያህል ስሜታችሁን እንደሚጎዳ አውቃለሁ። ያንን ሁሉ ተቆጣጥራችሁ በተቻላችሁ አቅም የሙያውን ካባ ሳታወልቁ ሚዛናዊ ለመሆን ያደረጋችሁ ጥረት የሚደነቅ ነው። በወቅቱ የተወሰነ ነገሮችንም ከእናንተ በምንወስድበት ጊዜ እንደዚሁ የእናንተ ትጋትና ሚዛኑን ለመጠበቅ የምታደርጉት ትግል በጣም ያስደንቀን ነበረ። እንዳልኩም ለእናንተ ያልሆነ ታዲያ ለማን ሊሆን ነው? በእርግጥም አጨብጫቢና
የመንግስትን የለተለት የስራ እንቅስቃሴ ዜና ያደረጉ ፕሮግራም ያደረጉ ተክለስብና የገነቡ የሚተላለፉ የሚሰራጩ የቴሌቪዥን እና የኤሌክትሮኒክስ ሚዲያዎች ናቸው አሁን ሰማይ ምድሩን ኢትዮጵያ ላይ የሞሉት እንደው ምን ማሳያ መስጠት ይቻላል እንደው የዋትንም ዘመን እናስተውሳለን በዚህ ደረጃ አይደለም ዋትም የፈለገ ፕሬስ አፋኝ እንኳን ቢሆን በተወሰነ ነገር ሰው የሚተነፍስበት መድረኮች ይኖራሉ አሁን ሁሉ ነገር ዝግ በሆነበት ሁኔታ እናንተም ከጫውታው ጭ በወጣበት ሁኔታ የፕሬሱን አውድ እንዴት መግለጽ ይቻላል እውነት ለመናገር አው ፕሬሱ ብቻ አይደለም አጠቃላይ የፖለቲካ አሁን ኢትዮጵያ ውስጥ በግልጽ ለማስቀመጥ አንድ ሰውና የተወሰኑ ወታደሮች ብቻ ናቸው ያሉት እንጂ አጠቃላይ ፖለቲካዊ መዋቅር አስተዳደራዊ መዋቅር አለ ብሎ መናገር አይቻልምና ጠቅላይ ሚኒስትሩና የተወሰኑ ወታደሮች ናቸው በየቦታው እዚህ ቦታ ግጭት አለ እዚህ ቦታ ጦርነት አለ ያሉ የሚልቋቸው ከዛ ውጭ አጠቃላይ ያለው መንግስታዊ መዋቅር ሊባል የሚችለው እንግዲህ ሶስቱ የመንግስት ያስተዳደር ተቋሞችን ጨምሮ አራተኛው ሊገለጽ የሚችለው ሚዲያ ነው እንግዲህ ህጋ ውጭ ህግ አስፈጻሚና ህግ ተርጓሚ ከመላቸው አራተኛው የመንግስት አካል ይባል እነዚህ በሙሉ አደጋ ውስጥ ነው የገቡት የመንግስት መዋቅርም ቢሆን ግለሰባዊ ስብዕና ለመገንባት ነው ሰሞኑን ምን መረጃ ያው ሚዲያ ላይ ስላልሆንኩ ነው ምን ነገር ሰማው መሰለ መሳይ አዲስ አበባ ስኳር የሚወስዱ የቀበሌ ነዋሪዎች ከኮልፌ ወረዳ 7 ነው ማስረጃ ማቅረብ ይችላል ከንቲባዋ በየቀኑ የሚያደርጉትን ወይ የሚለጥፉትን ፎቶግራፍ በፌስቡክ ላይክ አላደረጋችሁም ጽሑፋቸውን አላጋራችሁም በሚል ስኳር የተከለከሉ ሰዎች እንዳሉ ሁሉ ሰምቻለሁ እንግዲህ ይሄ በምን ያክል ሁኔታ ውስጥ ነው ይሄ መንግስታዊ አቅጣጫ ነው ጠቅላይ ሚኒስትሩ የሚለጥፋቸውን ከንቲባውም ትለጥፋቸውን ሌሎችም እንደየ አስተዳደር ደረጃ ያሉ ሌሎች ካሉ ይሄ ማህበራዊ ሚዲያ ላይ ከፍተኛ ብልጫ ተወስዶብናል የሚል ከፍተኛ ቁጭት ውስጥ ነው ያሉት ማህበራዊ ሚዲያው ላይ ያለው ተጽዕኖ እነሱ የተለለቀ መንግስት በጀት እየተበጀተላቸው ባሉት ሚዲያዎች ጭምር መከራከል ያልቻሉት ነው ይሄ ደግሞ ማህበራዊ ሚዲያው ላይ አይደለም ብልጫ የተወሰደባቸው በመሰረታው የህዝብ ጥያቄዎች ላይ ምላሽ መስጠት ስላልቻሉ ነው ይሄንን አይደለም እየገመገሙ ያሉት ሰዎቹ እየገመገሙ ያሉት ፊለፊት የሚታየው ነው አንድ ሰው አስተማማኝ የሆነ የህዝብ ጥያቄ መመለስ አቅም ቢኖረው ለዛ ጥረት ያደርግ ይታይ ገለልተኛ ቢሆን ካሁን በፊት ከህዝቡ አድርጎታል ለጠቅላይ ሚኒስትሩ የተደረገው ድጋፍ ምናልባት በኢትዮጵያ ታሪክ ወደፊት ከመጡ መሪዎች ይሄን እድል ያገኘ ሰው ያለ አይመስልምና ያን እድል ለምን አጣሁት ብሎ መገምገም ሲቻል ፌስቡክ ላይ ላይክ አላደረጋችሁም ቀበሌ ላይ ስኳር አትሰጡም ወደሚል ደረጃ ማውረድ ምን ያክል አገር ውስጥ ያለውን አስተዳደራዊ የሚዲያ ግንኙነትን ጭምር በደንብ የሚያሳይ ነው የሚሆነውና እኛ በዛ ልክ ነው ለመስራት ሞክረን የነበረው ግን አሁን ማን ይቀራል የሚለው እንግዲህ ባለፈው ጠቅላይ ሚኒስትሩም አንድ አሳዛኝ ንግግር አጥንት የሚወረወርላቸው ያሉ ነው እንግዲህ በብሔራዊ ስሜት የሀገርን ብሔራዊ ጥቅም በመጠበቅ በማስቀደም እንደዚሁም ደግሞ የሚዲያ ህግና ስርዓቶችን በመከተል በኩል አስተዋጽኦ የነበረን ሰዎች በዚህ ልክ ተገፋን ማን እየተናገሩ እንደሆነና ወደፊት ወዴት ሊሄድ እንደሚችል ነው እንግዲህ ካሁን በኋላ ጉዳዩን እንኳን ተቀባይነት እንዳይኖረው እነዛ አጥንት የሚወረወርላቸው ናቸው እነዚህ በሚል ፍረጃ መሄዱ ወደፊት እንኳን በዚህ ጉዳይ የሚነሱ ጥያቄዎች በምን ያክል ደረጃ ለመድፈቅ ዝግጁ እንደሆኑ ነው የሚያሳየውና አሁንስ እነዚህኞቹስ ምን አይነት አጥንት እየተወረወረላቸው ነው በህዝብ ገንዘብ እየጮሁ ያሉት አገር ውስጥ እንግዲህ ያለው ለታዊ ሁኔታ አንተም ትከታተለዋለህ ከ75% በላይ ያገሪቱ አካባቢ ጦርነት ውስጥ ነው አማራ ክልል ያለው ሁኔታ ይታወቃል ኦሮሚያ ክልል ያለው ሁኔታ ይታወቃል ትግራይ ክልል ዲፋክቶ ሴቶን ደግሞ ከማዕከላዊ መንግስቱ ውጭ ነው በእነዚህ አካባቢዎች እና ያክል ግፍና ሰቆቃ ሰብአዊ መብት ረገጣ እየተደረገ የመንግስት ሚዲያዎች ምንም አይተነፍሱም እነሱስ ምን አይነት ወፍራም አጥንት ነው የተጣለላቸው የሚለው ጥያቄ በዛው ለጠቅላይ ሚኒስትሩ አብሮ የሚቀርብ ነው የሚሆነውና እንግዲህ ሁኔታዎች የሚስተካከሉ ከሆነ መቼም ሰው በአገሩ ተስፋ አይቆርጥም ወደዛ ተመልሰን እሱም ከስር ሲፈታ ሚዲያ የመጀመር ሐሳብ ነው ያለን እስቲ ወደሱ መጣለው በበለጠ ወደፊቱ ስላለው ሁኔታ እመጣለሁ አሁን የናንተ ጉዳይ በአለም አቀፍ ደረጃ ትኩረት አግኝቷል የኢትዮጵያ የፕሬስ ምን ያህል አዘቅት ውስጥ እንደገባ እንደማሳያም እናንተ እየተጠቀሳችሁ ትገኛላችሁ እንግስቃሴው ምን ይመስላል አሁን በላይ ማናዬ
እንዳልከው ስካይላይን ያለው ጉዳት ደርሶበታል ሹዋ አኑ አዋሽ 40 ማለት ያ የግዞት ከፍተኛ ስቃይ የሚደርስበት ጻዩ ሀሩሩ አጠቃላይ ሁኔታው ለሰው ልጅ እንኳን አይደለም ለመሰንበት ላንድም ቀን ከፍተኛ ችግር የሚያስከትል ቦታ ነው በዛ የሰቆቃ መንደር ነው እንግዲህ ከቦታ ነው ያለውና ምንድነው ዓለም አቀፍ ጥረቱ ወይም ደግሞ ዓለም አቀፍ ጫናው የፈጠረው ተጽዕኖ አለ ባገዛዙ ላይ መደበኛም ክስ አልቀረበበት ምን አደረክ ምን እንዳደረገ እንኳን አይታወቅም አንተም ለምን እንደዚህ በእስር የተፈለክ እንዳለ ግልጽ አይደለም ሐሳባችሁን በነጻነት ገለጻችሁ እንደውም ለሌላው ማሳያ እንድትሆኑ እናንተን መጠበቅ የነበረበት አገዛዝ ምንም ነገር አለ ምንም ነገር የተለየ ሐሳብ አልሰማም ብሎ ነው ያባረራችሁና ጫናው ምን ደረጃ ላይ ይገኛል አገዛዙስ እየሰጠ ያለ ምላሽ አለ በእናንተም ሆነ በአጠቃላይ የፕሬሱ ጉዳይ ላይ ምንም ሊሰጥም ይችላል አይደለም እንዳልኩ ፖለቲካ ያውዱ ቀደም ጠቅላይ ሚኒስተሩ አጥንት የሚወረወርላቸው ናቸው ጉዟችን ያስቆሙንም ያሉት አቋም በየትኛውም መንገድ ዓለም አቀፍ ተቋማትም ያገር ውስጥ ተቋማትም ሌላውም ሰው ቢናገር ጆሮ ላለመስጠት ወይም ደግሞ ያኛው በግፍ የታሰሩ ጋዜጠኞች ጉዳይ ሰላም ሲነሳቸው የሰጡት ንግግር ነውና ኦፍ ኮርስ በእርግጥ እንትኖች እንዳሉ ሰምቻለሁኝ የ እንደዚህ መነጋገሪያ መሆናቸውን ሰምቻለሁ በመንግስት በኩል ጋዜጠኞቹ ላይ ጋዜጠኞችን ማሰራችን ጫና ውስጥ አስገብቶናል የሚል ለመክሰስም አቃቤ ህግ ተንቀሳቅሶ ነበር እሱም በተመለከተም እንደገና ሲቆይ የመንግስት ባለስልጣናት ይወስኑበት የሚል እኛን ለመክሰስ የታዘውን በላይን ጨምሮ እኔንም ለመክሰስ እንቅስቃሴዎች እንደነበሩና እንደገና አቃቤ ህግ ቆይ ክሱን አቆየው እንደተባለና ሌሎች ላይ ክስ እየተደረገ እንደሆነ ሰምቻለሁ ይሄ ዓለም አቀፍ ተቋማት ያደረጉት ጫና ውጤት ሊሆን እንደሚችል ምንም ጥርጥር የለውም ግን በአጠቃላይ አሁንም በኢትዮጵያ ውስጥ ግን የተለየ ሐሳብ ለመስማት ፍላጎት ያለው ሌላ ተቃራኒ የሆኑ እውነታዎችን እንኳን ለመቀበል ዝግጁ የሆነ መንግስት ያለ አይመስለኝም በአጠቃላይ የሀገሪቱ ቀውስ አብሮ ከዚህ ጋር ነው የሚታየው አማራ ክልል ያለው ጦርነት ሲጀመር ሐምሌ መጨረሻ አካባቢ አስቸኳይ ጊዜ አዋጁ ሲታወጅ ጀምሮ ነው ማስጠንቀቂያ ይሰጠን የነበረው ለኛ ማስጠንቀቂያ ይሰጠን የነበረው እኛ በተለየ ሁኔታ የምንጨምረው የምንቀንሰው የለም መሬት ላይ ያለውን ሀቅ ግን መዘገባችን እንቀጥላለን ይሄንን ተከትሎ የሚመጣውን የትኛውንም ሙያዊ ኃላፊነት እንወስዳለን በሚል ነው ስራችን ቀጥለን የነበረው እንግዲህ ይዘው ምንም ሊያደርጉ እንደማይችሉ ይታወቃል በላይ በጣም በጥንቃቄ የሚኖር ነው እነት ለመናገር ፊት ለፊት በሚዲያ ከመታየው ባሻገር በግል ባህሪ እንኳን በጣም ተጠንቆ የሚኖር ዲጂታል ሊትሬሲ ላይ ከሌላው ሰው የተሻለ ምን ማድረግ እንዳለበትና ምን ማድረግ እንደሌለበት አውቆ ኃላፊነት ወስዶ የሚሰራ ሰውና ፍርድ ቤትም አላቀረቡትም ሌሎችም ጋዜጠኞች አሉ በነገራችን ላይ ያው የኛ ጉዳይ ስለተነሳ ነው በዚህ አጋጣሚ ሌሎች ጋዜጠኞችንም አብረን ያነሳን እንደሆነ ግምት ውስጥ ሊገባ ይገባል ዝሮ ዝሮ አሁን የብሔር ቅርጽ ይዞ ነው ይሄ ስራትና አፈና የመጣው ወደሚል ድብዳሜ ነው የሚያደርሰን ምንድነው አማራ ክልል ከዛ በፊት ትግራይ ክልል በነበረው ጦርነት ለህዋት ይደግፋሉ በሚል ሌሎች ሲታሰሩ ነበር ከዛ በኋላ ደግሞ አማራ ክልል ያለው ሲመጣ ደግሞ ፋኖን ይደግፋሉ በሚል ነው እንግዲህ በተጨባጭ አይደለም ለፋኖ ድምጽ እነሱ በአውንታው ስም በማጥፋት ይጠሩታል ፋኖን ሌባ ዘራፊ ጽንፈኛ ያሉ ይጠሩታል ይሄንን እንኳን ፋኖ በሚል እንዴት በሚዲያ ተረምጤዛ ላይ እኩል ይጠራል በሚል ተራ አቅመቢስነት ውሳኔ ነው ይሄን ያደረጉት ብዬ ነው የማስበው ለጥያቄህ ግን ዓለም አቀፍ ተጽኖ ጫናም ለውጣም ተቷል ወይ አዎ ለውጣም ተቷል በ አለፉት 4 አመታት ኢትዮጵያ ይዘው ያልነበረው ደረጃ ነው አሁን ያዘችው ምናልባት ከሳህራ በታች ካሉ የአፍሪካ ሀገራት ጋዜጠኞችን በመጨቆን በማሰር በማሰቃየት ኢትዮጵያ አሁን ግንባር ቀደም ከሚባሉት ሀገራት ውስጥ አንዷ ነች ይሄ በሀገር ውስጥ ያለውን ሁኔታ በግልጽ የሚያሳይ ነው ይሄ ደግሞ መንግስትን ጫና ውስጥ አይተቶም ብሎ መናገር አይቻልም በእርግጥም ከቶታል በመንግስት ሚዲያዎች ላይም የተላደፉ መልእክቶች አሉ እንደው በዚሁ ሀገር መንገዱ ነው አሁን አማራ ቴሌቪዥን የሚሰሩ ልጆች ይነግሩናል ለገሰት ሁሉ ሬድዋን ሁሴንና እንደዚሁም ደግሞ የተለያዩ የፓርቲዎች ናቸው እንግዲህ የክልል ሚዲያዎች የቦርድ ሰብሳቢዎች
የፓርቲ ጽፈት ቤት ኃላፊዎች ናቸው። የሚገርም ነገር እንግዲህ ፓርቲና መንግስት በደም ተደባልቆ ነው የሚታየው። ለምሳሌ የአማራ ክልል ብልጽግና ጽፈት ቤት ኃላፊ የአማራ ሚዲያ ኮርፖሬሽን የቦርድ ሰብሳቢ ይሆናል። ወደ ኦሮሚያን ብትመጣ እንደዛው ነው። ወደ ሌላ ክልሎችን ብትሄድ እንደዛውና ፓርቲው ፓርቲ ነው። ሚዲያዎቹ ግን በመንግስት ገንዘብና በህዝብ ንብረት ነው የሚተዳደሩ። ተጠሪነታቸውም ለምክር ቤት ነው። ይሄ ተጥሶ ፓርቲዎች የፓርቲ ኃላፊዎች ናቸው የቦርድ ሰብሳቢ የሚሆኑትና ከፓርቲው ውጭ የትኛውንም ሐሳብ እንዳያስተናግዱ የተደረገና ማሳሰቢያ መስጠታቸውን ጋዜጠኞቹ ሁሉ በግድ ደረጃ እንደዚሁ ሳንሱር እንደሚደረጉ ሁሉ ጠቅላይ ሚኒስተር ቢሮ ላለ ዘገባ ውጭ ጉዳይ ላለ ዘገባ ሁሉ የሚላኩ ጋዜጠኞች ጭምር እናንተና አላኩ እናንተና አትላኩ የሚል ጫና ውስጥ ሁሉ እንደገቡ ነው የሚነግሩን። እና የሚዲያው ሁኔታ በግሎቹ ሚዲያዎች ብቻ ሳይሆን በመንግስት ሚዲያዎችም ከፍተኛ ጫና ነው። ብዙዎቹ ጋዜጠኞች በግል የምናገኛቸው መንግስት ውስጥም ያሉ መንግስት ውጭም በግል የሚሰሩትም ተስፋ በመቁረጥ ውስጥ ነው ያሉት። እንግዲህ ምናልባት አሁን በኋላ አዲስ አበባ ውስጥ ሁኔታው መቼ እንደሚቆም አይታወቅም። በጣም እንደ ድሮ የፍቅር ወሬዎችን እንዲሁም ማህበራዊ ጉዳዮችን እያወራህ ካልሆነ ፖለቲካዊ፣ ወታደራዊ፣ ዲፕሎማሲያዊ፣ ዓለም አቀፋዊ ጉዳዮችን ይዘህ ወደ ሚዲያ የምትቀጥልበት እድል ያለ አይመስልም። በተቃራኒው ከመጣህ ደግሞ እነሱ እየከፈሉ በብሔራዊ ቴሌቪዥን ጣቢያዎች ደግሞ ሌላውን የሚያሰድቧቸው ሰዎች ካልሆኑ በስተቀረ እስካሁን በነበረው ሁኔታ ሚዲያ ይዞ መስራት በጣም አዳጋች ነው የሆነው። ጋዜጠኛ በበለጠ እንግዲህ የእናንተን ጉዳይ የኢትዮ ኒውስ ዳግም መምጣትን በተመለከተ ወደ ኋላ ላይ ወደ ማጠቃለያ አነሳለሁ። እናንተን ዳግም ማየት እንፈልጋለን። ባለበትም ቦታ ሆነ መረጃዎችን ለአድማጮች እያቀረብክ የምትሰራበት ሁኔታ እንደሚኖር ያምንንም የሚያመቻች የሆነ አንተን የሚያግዝ አካልም ሊኖር ይገባዋል። ምክንያቱም ጥሩ አስተዋጽኦ የምታደርግ በተናጠልም በጋራም የምታደርጉት አስተዋጽኦ ትግሉንም አጠቃላይ በመረጃ የተጠማውንም ማህበረሰብ የሚያገለግል በመሆኑ ያንን እንደምናይ ተስፋ አደርጋለሁ። እንግዲህ ስለ ሌሎች ጉዳዮች የምናንሳ ስለ ወቅታዊ ጉዳዮች እስቲ ሚዲያዎች ላይ ያለውን ነው። እንግዲህ 75% አብዛኛው የኢትዮጵያ አካባቢ ሰላም አይደለም፣ ችግር አለ። ሌላውም ቢሆን አንድ ሪፖርትም ባለፈው የወጣውን ተመልክቻለሁ። ሁሉም ክልሎች 12ቱም አዲሶቹን ጨምሮ ሁሉም ጋር አይነቱ ላይ እንደሆነ እንጂ ቀውስ አለ። ቀውስ የሌለበት ክልል የለም። ሚዲያዎች ግን ስለምንድን ነው የሚያወሩት? አዲስ አበባ ላይ እንዳሸን የፈሉት ቴሌቪዥን ጣቢያው ፊልም ከሚያሳየው ሙዚቃ ከሚያስጨፍረው አንዳንድ ጊዜ እንደው ኢትዮጵያ ውስጥ ያሉ ሚዲያዎችም አይመስሉም። እንዳልከው ጫና ውስጥ ሊሆኑ ይችላሉ፣ ግን በአንድም ይሁን በሌላ የህብረተሰቡን ችግር ካልተናገሩ። አዲስ አበባ በአሁን ሰዓት ፒያሳ ሙሉ በሙሉ እየፈረሰ ነው። አዲስ አበባ ፒያሳ እየፈረሰ ኤፍኤሞችን ስትከፍት ሙዚቃ ያሰማሉ ወይ ስለ አውሮፓ አንድ የሀገር እግር ኳስ ውድድር ነው የሚናገሩት። አንዳንድ ጊዜ የሆነ ማህበረሰባዊ ትልቅ ድብታ ውስጥ የገባን ነው የሚመስለው። የመንግስት ጫና ቢኖርም በተወሰነ ደረጃ የነዋሪውም የህብረተሰቡም አስተዋጽኦ ያለ ይመስለኛል። ምክንያቱም ፖለቲካዊ ጉዳዮች ላይ ለማውራት እንኳን ይፈራል። የሚፈራው በጫና እንኳን ቢሆንም አንዳንድ ጊዜ የራስም ስንፍና የራስም ድክመት አለ ብዬ ነው ማምነው። ለማንኛውም ሚዲያዎቹ ምን እያደረጉ ነው? እኛ ርቀናል፣ ብዙ ጊዜ ሆነን እንግዲህ ተመልሰን ከሄድን በኋላ 1-2-3 ዓመት ሆነን ምን እያወሩ ነው? በዚህ ወቅት ላይ የሚወራ አለ ለመሆኑ ካለው ችግር በላይ? እንደው አንድ ነገር አሁን የጠየከኝን ጥያቄ የሚመልስ አንድ ነገር ለመረጃ ነው ልጨምርልና ያው ጥያቄውን ጠቅልላ አድርጎ ይመልሰዋል። ፋና ላይ ስራ አስኪያጅና ምክትል እያሉ ኦህዴድና ብአዴን ናቸው ያው ሰዎች የመደቡትና አዲስ አበባ ዙሪያ አካባቢ ያለውን የመሬት ላይ የሚሰራ ከፍተኛ ሙስና አለ። በተለይ አዲስ አበባ ከመሬት ጋር የተያዙ ቢሮዎች አሉ፣ መሬት ባንክ፣ መሬት አስተዳደር፣ መሬት ልማት መልሶ እንደዚህ የሚባሉና በዚህ አካባቢ ከፍተኛ የሆነ ሙስና እየሰራ ነው። በዚህ ዙሪያ ኢንቨስቲጌሽን ወይም ደግሞ የምርመራ ስራ ይሰራ ብሎ ያዛል አንዱ የስራ ክፍል ኃላፊ። ወዲያውኑ ከንቲባዋ ጠርታ እዛ ሚዲያ ላይ ያስቀመጥነው እኮ የኛን ጥቅም ልታስከብር ነው እንጂ እንደዚህ አይነት ገመና ልታወጣ አይደለም የሚል ማስፈራሪያ ሰጡትና ከዛ በኋላ ተመልሶ ስራውን አቆመ የሚል አሁን እንግዲህ ምናልባት በስም መጥራት ባይጠበቅብኝም ያውቁታል፣ አሁን ማን እንደሆነ በደንብ እራሳቸው ያውቁታልና አሁን ፒያሳ ሲፈርስ ለማን ፍላጎት ነው? አገር ውስጥ ያለው ጦርነት ለማን ፍላጎት ነው?
የፖለቲካ ስልጣኑን የያዘው ማን ነው የሚለውን ስትመለከት ከፍላጎታቸው በተጻራሪ ሚዲያዎቹ ሊዘግቡ አይችሉም እኮ ከፍላጎታችን በተጻራሪ ናችሁ ያሉት እንኳን አሁን ያሰሩንም ያሰደዱንም ስለዚህ ሚዲያዎቹ የማከለው መንግስቱን የተቆጣጠረው የፖለቲካ ኃይል አለ የሱ ፍላጎት እየተፈጸመ ስለሆነ የሱ ፍላጎት ለማስፈጸም የሚሰራቸውን ግፍና ሰቆቃዎች የማጋለጥ ጉልበት አይኖራቸውም ሊያጋልጡም አይችሉም እሱም አይፈቀድላቸውም ታሳውሳለ ባለፈው አመት የኢትዮጵያ እንባ ጠባቂ ተቋም አዲስ አበባ ዙሪያ ከ131000 በላይ ቤቶች መፈሳቸውን ሪፖርት አድርጓል የመንግስት ሚዲያዎችን አልዘገቡም በኢትዮኒውስ መረጃ እንኳን ከዚህ ጋር በተያያዘ 87 ሰዎች ሞተዋል ቤታችን አናስፈርስም በሚል በኦሮሚያ ክልል የጸጥታ አባላት የተገደሉ ሰዎች አሉ አሰቃቂ ግፍ ነው የተፈጸመው ከአዲስ አበባ ዙሪያ እንግዲህ ከነዚህ ቤቶች በአማካኝ በተወሰደ ስታስቲክስ እስከ ግማሽ ሚሊዮን ህዝብ ሊፈናቀል ይችላል በአብዛኛው የጋሞ የጉራጌ የስልጤ ሌሎች ምናልባት ኦሮሞኛ ከሚናገሩት ውጭ አሉ ሌሎች በርካታ ኢትዮጵያውያን ናቸው የተፈናቀሉትና እሄ ሲፈጸም በመንግስት ሚዲያ መጥተው ሰው እየተናገሩን ታስተውሳለህ ደሃ ነበሩ የደሃ ደሃ አደረግናቸው ይያሉ ነው እነዚህ ሰዎች አሁን ከስልጣን አልተነሱም አልተጠየቁምና ምን ያደረጉ ነው ሚለውን ከተየቅ የፖለቲካ ፍላጎታቸው እየተፈጸመ ነው ትላንትና ሽመልስ አብዲሳ የሰጡት ንግግር አይተዋል ካሁን በኋላ ከአዲስ አበባ የሚፈናቀል ማንንም የለም ወደ አዲስ አበባ መልሰን እየመለስን ነው የሚለው ስለዚህ አዲስ አበባ ላይ ነበር የነበረው ህዝብ እየተፈናቀለ የነሱ የፖለቲካ ደጋፊዎች የሚባሉትን ያው ምንም አጠቃላይ ህዝቡን አይወክልም ለነሱ የኃይል ሚዛን እናስጠብቃለን የፖለቲካ ደጋፊ ሰጡናል የሚሏቸውን የነሱን ቤተሰቦች ያመጡ ይሄንን ሲያደርጉ ይሄንን መቃወም ሚዲያዎቹ እንደማይችሉ በውል መታወቅ አለበት ይሄ ትልልቅ ፕሮጀክት ነው መሳይ እንደው ነገሩን ነገር ያነሳዋል ትልልቅ አገራዊ ፕሮጀክቶች ነው እየሰሩ ያሉት እነዚህ ሰዎች የፖለቲካ ኢምፓየር ነው እየፈጠሩ ያሉት የመሬት ስሪት የሚባል አለ ካሁን በፊት በተለይ አጼ ምኒልክን ሲከሱበት የነበረው ቤተክርስቲያኗን ሲከሱበት የነበረው የመሬት ስሪት የሚባል ትግበር አለ እሱ ይከሱ ነበር እነሱ አሁን ያንን ገልብጠው እያደረጉት ነው ቤተክርስቲያኗ ላይ ያለውን መዋቅራዊ ጫና ቤተክርስቲያኗን ከጥቅም ውጭ ማድረግ ያየው ነው ኦሮሚያ ውስጥ ያሉ ሌሎች ኢትዮጵያውያን የመሬት መጠናቸው በአዋጅ ወጥቶ ይሄን ያክል ይበቃቸዋል ተብሎ አዋጅ ወጥቷል አዲስ አበባ ከተማ ውስጥ እየተደረገ ያለው የመሬት ስሪት በደንብ በግልጽ መታየት አለበት በርካታ ማስረጃዎች አሉ ማለት ወደፊት የሚመጡ ነው የሚሆኑት በርካታ ነባር መንደሮች እየተነሱ ለየትኞቹ ባለሀብቶች እየተሰጡ እንደሆነ ከካሳንቺስ ፒያሳ 4 ኪሎ ሰንጋተራ ወደዚህ ወደ ለቡ ወደ ሃና ማርያም አካባቢ በርካታ ማስረጃዎች አሉ እና እነዚህ ሰዎች የሚሰሯቸውን ስራዎች ለመቃወም ሚዲያዎቹ ጉልበት አይኖራቸውም አይፈቀድላቸውም ይሄንን እንኳን ተላልፍ ያደርጋለው ያለ አካል ቢገኝ ያው ምን ሊጠብቀው እንደሚችል በደንብ ግልጽ ነው ስለዚህ ለዛ ነው ሚዲያዎቹ አንድም ፕሪሚየር ሊግ እና አውሮፓ እግር ኳስ ላይ ሁለቱም ደግሞ ሙዚቃ ከፍተው ባልሰማ የሚያዩት በዚህ ምክንያት ነው ምክንያቱም የናታክሳለን ያሉት ነው እየሰሩ ያሉት ስራ በተለይ ስለሽመልስ አብዲሳ እንምጣበት እንግዲህ በለጠ ወደፊት በስፋት እንደምናገኝህ ከትንታኔዎችም ከመረጃዎችም በብዛት እንደምናገኝ ተስፋ አደርጋለሁ እስቲ ለዛሬ ብዙ ነገር ነው አሁን ካንተ ጋር ማንሳት የምፈልገው ምክንያቱም በቂ የሆነ መረጃ አለ በቂ የሆነ ነገሮችን የማየት አቅም ያለ በመሆኑ የትኛውን አንስቼ የትኛውን እንደምተዋል አቅም ግን ከቅርቡ ልጀምር ሰሞኑን ከሆነ ከሽመልስ አብዲሳ አንተም ነካክተቀዋል ሽመልስ አብዲሳ የጻፈው ጽሑፍ እጅግ አስደንጋጭ ነው ምናልባትም እስካሁን ከተናገራቸው በላይ አሁን የገለጸልን ነገር በደንብ የኦሮሚያ ብልጽግና ምን እንደፈለገ ምን እንዳቀደ የሚያሳይ ነው አዲስ ነገር ነው እንዳንል የሚያደርጉን ብዙ ነገሮች አሉ ከአዲስ አበባ መፍረስ ጋር ስናያይዘው ደግሞ ምን እየተደረገ እንዳለ በግልጽ የሚገባን ጉዳይ ነው ሽመልስ አብዲሳ ምን ይያለ ነው በለጠ ሽመልስ የፖለቲካ ፍላጎቱን ነው እየተናገረ ያለው እየፈጸመ ያለው ይሄንን ነው ሽመልስን ከሌሎቹ ለየት የሚያደርገው ግልጽ ነው የሚያደርገው ነው የሚናገረው ወይ ደግሞ ያደረገው ነው የሚናገረው ይሄንን በማሳያዎች ማቅረብ እንችላለን ካሁን በፊትም ካሁን በፊት በኦሮሞኛ ለጨፌ ምክር ቤት ባደረገው ንግግር አዲስ አበባን በተመለከተ
ሶስት ነገር ነው ማናደርገው ነው ነበር አንድ ሙሉ በሙሉ እንደ ጅማ እንደ ናዝሬት እንደ ደብረ ዘይት የኛ እናደርጋታለን ያ ካልሆነ ደግሞ በዙሪያው ያሉትን መውጫ መግቢያ በሮች ዘግተን እንይዛታለን ከዛ በቂ ካሳንጠይቅ ባላለን ከተማው ግብር የሚሰበሰበውን እኛ እናለማበታለን ያ ካልሆነ ደግሞ የማትጠቅም ከተማ እናደርጋታለን ነበር ያለው እንግዲህ ሽመልስ አብዲሳ ታስታውሳለህ አዲስ አበባ ላይ በሚደረጉ ዝግጅቶች ሽመልስ አብዲሳ ከ150 ዓመት በኋላ ወደዚህ የተመለሰ ነው አከርካሪያችን የሰበሩ አከርካሪያቸውን ሰብረን ነው የሚለው ፉከራ ጨምሮ ተመለከታለ እንግዲህ እነዚህ ነገሮች በደንብ ነው የተደረጉት አዲስ አበባን አንገቷን በማነቅ ከተማዋን ተመልክተናል አዲስ አበባ ዙሪያ ላይ አዲስ የተቋቋመው ከተማ አዲስ አበባ ዙሪያ ከተማ አስተዳደር የአዲስ አበባ ላይ የሚያክል ጫና እየፈጠረ እንደሆነ እና ከቅድም ቤቶች መፈረስና መፈናቀል ጋር በተያያዘ ግልጽ ነው ግማሽ ሚሊየን እንግዲህ በዋና ከተማ አካባቢ የተፈናቀለበት ሀገር ምናልባት ያለ አይመስለኝም መፈናቀል ሲባል ከዋና ከተሞች ራቁ ዓለም አቀፍ ድርጅቶች የሚያደርሱባቸው ሚዲያዎች የሚያደርሱባቸው አካባቢዎች ነው የነገር ሲሰማ የነበረው እንግዲህ በኢትዮጵያ ግን ወለጋም ኤሊባቡርም ወልቃይትም ሌላም አካባቢ ያለው አልበቃ ብሎ በዋና ከተማው ነው በዚህ ልክ ሰው የተፈናቀለው ያም ሆኖ ደግሞ አሁን እንደገና አዲስ የዲሞግራፊ ለውጥ ተብሎ ነው ከተማው ውስጥ ይሄ እየተደረገ ያለው ይሄ በቅንጅት ነው የሚሰራው እንግዲህ አዲስ አበባ ዙሪያ አዲስ አበባ ላይ ተነጥሎ እነዛ ከተማ አስተዳደር ሲዋቀር የኮንዶሚኒየሞቹን ቁጥር እንኳን በተመለከተ አንዳንድ የመረጃ ምንጮች በወቅቱ ይናገሩ የነበሩ የድሬዳዋ ከተማን ያክል ነው ይሄ ቆየፈጨን አራምሳን ሌሎቹን የከተማዋን አካባቢዎች ተወሰደውን ስትመለከት የደሃ የከተማ ኗሪዎች የቆጠቡት የተገነባ ቤት የለማ ከተማ ማለት ነው ይሄንን ስትመለከት ያን ያክል ከተማ ነው እንግዲህ ነጥቀው የወሰዱት ይሄ ወደኋላ ወደ ታሪክ ክርክር ከገባን እሱ ሰፊ ነው የሚሆነው በዚህ ዙሪያ ምናልባት እነ ፕሮፌሰር ሀብታሙ መንግስቴ በተደጋጋሚ የሚናገሩት አለ አንድ በራራ የሚል መጽሐፍ አለ ሪኮንኪስታ የሚል እንደው አንድ በመራፍ 8 የተገለጸ ነገር አለ ምናልባት እነ ሽመልስ ሊያዩት ከቻሉ የታሪክ ጉዳይ ሲነሳ እሱን ሊያዩት ይችላሉ ዞሮ ዞሮ ሽመልስ አብዲሳ እየተናገረ ያለው ነው ያደረገ ያለው አዲስ አበባን ከጥቅም ውጭ እናደርጋታለን አዎ አሁን አዲስ አበባ ውስጥ የሰው ልጅ መኖር በማይችልበት ደረጃ ከፍተኛ የሆነ የኑሮ ውድነት ነው ያለው በየለቱ የኑሮ ውድነቱ ይጨምራል የቤት ኪራይ ይጨምራል እዛ ላይ ነባሩ ማህበረሰብ እንደዚህ ይረበሻል የከተማ ቅርሶችና ምልክቶች እንዲፈርሱ እንዲወድሙ ይደረጋል ይሄ እንግዲህ በልማት ሰበብ ነው እየተደረገ ያለውና ፕሮጀክቱን የሚፈጽመው ነው እየተናገረ ያለው በኩራት ነው ይሄንን እየተናገረ ያለው በነገራችን ላይ ሽመልስ አብዲሳ ባለፈው አመት በርካታ የአማራ ተወላጆች ወደ አዲስ አበባ አይገቡም ተብሎ ከመንገድ ላይ ለህክምና የሚመጡ ለገበያ ለንግድ የሚመጡ እንዲሁም ደግሞ ወደ ቤተሰቦቻቸው የሚመጡ ሰዎች ሲመለሱ እሱም በኩራት ነበር ይናገሩት የነበረው አሁን ሽመልስ ምን እያደረገ ነው የሚያደርገው ነው እየተናገረ ያለው ግን ከሽመልስ ጋር በተቃራኒ ያሉት ምን እያሰቡ ነው የሚለው ነው ጥያቄ መነሳት ያለበት ለምሳሌ ሽመልስ በድፍረት ይህንን ሲናገር የደቡብ ብልጽግና ምን እየሰራ ነው? ሽመልስ ይህንን በኩራት ሲናገር የሶማሌ ብልጽግና ምን እየሰራ ነው? አንድ ከተማ ላይ ይህንን የሁሉም ኢትዮጵያዊ ነው የተባለ ከተማ ላይ ሲናገሩ ምን እየሰሩ ነው? በዋናነት ደግሞ አዳነች አቤና ሽመልስ በየቀኑ በጋራ እቅድ ይህንን እየሰሩ ከሆነ እዛ ስር ያሉት እነ ጃንጥራር አባይ ምን እየሰሩ ነው? የአማራ ብልጽግናዎች ምን እየሰሩ ነው? አዲስ አበባ ላይ ያለውን ጉዳይ ለብቻቸው ለመስራት ሲፈልጉ አማራ ክልል በጦርነት ቢዚ እንዲሆን ሲደረግ የጦርነቱን ትርጉም እንኳን ካለመረዳት እነ ሽመልስ አማራ ክልል ያለውን ጦርነት በአንድም በሁለትም መንገድ በደንብ ተረድተውታል። ከአሁን በፊት ንግግር አድርገውበታል። አዲስም የሆነ ዝግጅት እያደረጉ እንደሆነ ነው። ምናልባት ገብቶ ይመጣ እንኳን ሲቪል ዋር እናስነሳለን ወደሚል አይነት ተስፋ መቁረጥ ውስጥ መግባታቸው ይታወቃል። የአማራ ብልጽግናዎች ግን ጉዳዩ እንዴት ነው የሚረዱት የሚለውን ነገር ማንሳት ነው እዚህ ጠቃሚ የሚሆነው። ምን እያደረጉ ነው? እነዚህኞቹ በትይዩ ምን እየሰሩ ነው? እነሱስ ምን እያደረጉ ነው? ትላንትና ህወሓት የሰራውን ግፍና መከራ አቶ ገዱና አቶ ደመቀ ባህር ዳር ስቴዲየም ላይ ሲናገሩ ይቅርታ ሲጠይቁበት ነበረ። አሁን ያሉት ስለማይታይ ነው። የአማራ ልዩ ኃይል መፍረስ በተመለከተ አንድ የሰማሁት ነገር ልንገር። የአማራ ልዩ ኃይል ምርቃ ሲደረግ ሁመራ ምርቃ ሲደረግ ጀነራል ብርሃኑ በቀለ እንዴት ነው ይሄ ነገር ጥሩ አይደለም ብሎ ይናገራል። አንድ ሌላ በልዩ ኃይሉ ስልጠና አስተዋጽኦ የነበራቸው ሰዎች እና ስልጠናው ላይ አልገኝም
ብሎ እንትን መረቃቱ ላይ አልገኝም ብሎ አፕሮፎ ሄዳሉ እና ልታፈርሱት ነው ስንለው አው ከፌደራል መንግስቱ ጋር ተነጋግረና ፈርሰዋለን ብሎ የተናገረው የመረቃቱ ቀን ነው። የአማራ ብልጽግናዎች ግን ጎን ለጎን ምን እየሆነ እንደሆነ የማንም ፖለቲካ እያስፈጸሙ እንደሆነ እስካሁን በደንብ ግልጽ አይደለም። እንግዲህ አማራ ክልል መጀመሪያ ልብ ያሉን ከመበተን ከዛ ቀጥሎ ደግሞ ፋኖን በግለሰብ ደረጃ ትጥቅና አስፈታለን ብለው ሲንቀሳቀሱ እነዚህ ሰዎች እዛ አካባቢ የነሱን ኃይል የሚገዳደር ለብዙ መቶ ዓመት ኃይል እንዳይመጣ እያደረጉ መሆናቸውን ባለመገንዘብ ነው። ብዙዎቹ ባለመገንዘብ ነው። አንዳንዶቹ ቢገነዘቡም ደግሞ ያው ከጥቅም ከሆድ ጋር በተያያዘ ጉዳይ ነው። ይህን አብረው ጉዳዩን ጥያቄውን እነሱ በአምስት ዓመታት በስድስት ዓመታት ያላስመለሱን ጥያቄ እኛ እናስመልሰዋለን እናንተ ተቀመጡ ሲሉ የማንም ፕሮጀክት እያስፈጸሙ ነው የሚለውን በደንብ በትይዩ መነሳት ያለበት ጉዳይ ነው የሚል ሀሳብ አለኝ። መሳይ፣ ምናልባት በለጠ አሁን ሽመልስ ስትል የሽመልስ ሀሳብ ወይም ደግሞ ሽመልስ በራሱ ያደረገውም እንዳይመስል ሽመልስ ከአብይ ፍላጎት ወይም እነሱ ከነሱ ቲም ከኦሮሚያ ብልጽግና ማለት ነው ፍላጎት ፈቀቅ ብሎ ወይም ወጣ ብሎ ሊያደርግ የሚችለው ምንም ነገር የለም። እኛ በቅርበትም የምናውቃቸው ነገሮች አሉ። አብይ አህመድ ሌላውን ኢትዮጵያዊ ማደንዘዝ ሲፈልግ፣ ሌላው ኢትዮጵያዊ መስሎ መቅረብ ሲፈልግ ራሱ ነው መድረኩን የሚይዘው። ነገር ግን ዋናውን ፕሮጀክታቸውን ከጀርባ ማድረግ የሚፈልጉትን ትክክለኛ የአብይ ማንነት የሚገለጽበትን እንቅስቃሴ ግን በሽመልስ በኩል ነው የሚከናወነው። የሽመልስ አንደበት አብይ ልብን ነው የሚናገረው። ስለዚህ ሽመልስ ሲባል ምናልባት የተለየ አድርጎ ማየት ሳይሆን ራሱ የኦሮሚያ ብልጽግና አጠቃላይ ፕሮጀክት የአብይ ፍላጎት መሆኑን ለመግለጽ ይመስለኛልና ሽመልስ አሁንም የተናገረው ሰሞኑን የተናገረው ወይም ደግሞ በማህበራዊ መድረኩ ላይ ያንጸባረቀው ያስተላለፈው መልእክት አደገኛ መሆኑ የሚታወቀው ይሄ አሁን እየተሰራ ያለው ለልማት ተብሎ ታስቦ ነው በሚል በእናዳነች በእናብይ ጭምር የሚገለጸውን መጥቶ ባዶ ያደረገበት ሆን ተብሎም ነው ይሄ። ምክንያቱም ምናልባት የፋኖ መምጣት አስደንብሯቸው ሊሆን ይችላል። ኦሮሚያ አካባቢ ያለው ከዚህ ከኮሬ ነገኛ ጋር በተያዘ የመጣው ተቃውሞው የጎላ ነው። ስለዚህ ያንንም አቅጣጫ ማሳት ስለሚፈልጉም ሽመልስ ወጥቶ እንዲናገረው ነው የተፈለገው። ስለዚህ ወጣና አዲስ አበባ መጥተን የኦሮሞን ህዝብ እናሰፍራለን አሉ። በምን የታሪክ አግባብ የትኛው ታሪክ ነው የኦሮሞ ህዝብ ተነቅሎ ከአዲስ አበባ ወጥቷል ብሎ የሚያሳይ ታሪክ የት የተጻፈ ነው? ይሄ ሲሆንስ የአገራዊ ምክክር ኮሚሽኑ ምን እያደረገ ነው? እንዲህ አይነት በህዝቦች ማል እንዲህ አይነት ትልቅ ጥላቻንና ደብ መቃባትን የሚያመጣ ንግግር ሲደረግ እንደው እረፍ እንኳን ብለው በመግለጫ ደረጃ ማውጣት ያልቻሉት ምን ሊሰሩስ ነው የተቀመጡት የሚል ጥያቄ ያስነሳል። ለማንኛውም እዚህ ላይ ትንሽ የምትለው ነገር አለ በአጠቃላይ ፕሮጀክቱን በተመለከተ? አዎ ልክ ነው በላይ፣ ይቅርታ መሳይ በላይን እስር ቤት አስጠራኝ። ልክ ነው። ጠቅላይ ሚኒስትሩ ያልፈቀደው ነገር አንድም ነገር አይሆንም። ቅድም ብያለሁ፣ የኢትዮጵያውን አጠቃላይ አስተዳደራዊ መዋቅር ይገለጽ ከተባለ በዛ ልክ ነው የሚገለጸው። አንድ ወደ አምባገነንነት በፍጥነት እየሄደ ያለ ግለሰብ እና የተወሰኑ ወታደሮች ናቸው ሀገር ውስጥ ያሉት የሚለው ነው። እንግዲህ ከዚህ ትይዩ በሆነው መንገድ ነው እነዚህን የአዲስ አበባ ከንቲባ መሆን ማለት በኢትዮጵያ ሁኔታ ከጠቅላይ ሚኒስትር ቀጥሎ ካሉት አጠቃላይ የኢኮኖሚ መዋቅር ከሚቆጣጠሩ አካላት ውስጥ አንዱ ነው። ምናልባት የክልል ባለስልጣናት ምናምን ከሚሉት በተለየ ሁኔታ አዲስ አበባ ከንቲባ መሆን በተለየ መንገድ ነው ሊታይ የሚገባው ላለው እኔ በርካታ ማሳያዎችን ማንሳት ስለምቻል፣ ዞሮ ዞሮ ከንቲባዋም ሽመልስ አብዲሳም ይህንን ነገር ከጠቅላይ ሚኒስትሩ ፈቃድ ሳያገኙ ያደርጉታል ተብሎ አይገመትም። ትክክል ነው። ጠቅላይ ሚኒስትሩ ከአሁን በፊት በተደጋጋሚ ተናግረዋል። እንግዲህ ለኦነግ መረጃ ሰጥ ነበረ እኔ ብለው አምቦ ላይ ከተናገሩት ንግግር ጀምሮ እኔ ወለጋ ሂጅ ብሞት ኦሮሞ እርስ በርሱ ይሆናል፣ እኔ አዲስ አበባ ላይ መፈንቅለ መንግስት ቢደረግብኝ ከሱሉልታና ከሰበት የሚመጣው በጣም ብዙ ነገሮችን ማሳያ ማንሳት ይቻላል። እና የጠቅላይ ሚኒስትሩ አሁን መጀመሪያ አካባቢ በኢትዮጵያ ስም ሲምሉ ሲገዘቱ ወደ ስልጣን ሲመጡ በተለይ የከተሜውን ልብ ለማግኘት ያደረጉትን ነገር በሙሉ አሽቀንጥረው ጥለው አሁን ሙሉ በሙሉ ሄደው የኦሮሞ ፖለቲካ ካምፕ ውስጥ ገብተዋል። የዛ መሪም ዋና አስፈጻሚ መሆናቸው በደንብ አድማጭ ተመልካቾቻችን በግልጽ ሊወስዱት ይገባል። ምናልባት ያው እነ ሽመልስም
በትዩ ቀዳል የሚባል ጉልበት የላቸውም የሚለው ማውሮ ንጉሰር ይሆንም ያለ ተክራይ ንሰሩ ፈቃድ ግን አንድ ነገር ማድረግ እንደማይችሉ ግን ይሄ በደም መታወቅ አለበት መሳይ ይሄ ያነሳው ሐሳብ ለመደገፍ ነው ይሄ ያን በትግራይ የነበረውን ጦርነት አሁን በአማራ ክልል ያለውን ጦርነት ከየግል ፍላጎታቸው ነበር ይመለከቱት የነበረው ይሄንን አማራ ክልል አሁን ያለውን ጦርነት የኦህዴድ ፖለቲከኞች እንዴት ያዩታል የአማራ ብልጽግና ሰዎች እንዴት ያዩታል ሌሎች ኢትዮጵያውያንስ እንዴት ያዩታል የሚለው ለየቅል ነው ሊታይ የሚገባው ሌሎች ኢትዮጵያውያን እንግዲህ ምናልባት ከትግራይ ክልል ውጭ በቁጣ ገጠም ከሁሉም ክልሎች ጋር ነሽመልስ የሚያስተዳድሩት ክልል ይገናኛል በተለያዩ አካባቢዎች የመሬት ሁለት መንገድ ነው መሬት ከሌሎች ክልሎች እየተነጠቀ ሌሎች ጫና ውስጥ እንዲገቡ እየተደረገ ያለው አፋር ላይ ካሁን በፊት አዋሽ አካባቢ በተደጋጋሚ የኦሮሞ ብልጽግና ሰዎችና የአፋር ክልል ብልጽግና ሰዎች እስከ መጋደል ያደረሰ የመሬት ወረራ በሸኔ ይደረጋል ሸኔን ከሰራ በኋላ ወደው መደበኛ አስተዳደር ሂዶ የመሬት ስርዓት ቅድም ያልኩን ሰው ያሰፍራል መሬቱን ይነጥቃል አዲስ መሬት ይሸነሽናል ከሶማሌ ጋር ያለው ይታወቃል ከሲዳማ ጋር ያለው ይታወቃል ከጌዲዮ ጋር ያለው ይታወቃል አርባ ምንጭ ከተማ ድረስ ያለው ሁኔታ ይታወቃል ከትግራይ ክልል ውጭ ባሉት ሁሉም የኢትዮጵያ አካባቢዎች ላይ አደውለት መንገድ ህገወጥ የሚሉት እነሱ ሸኔ ሰዎችን ይገድላል ያፈናቅላል እነሱ ወደው ሂደው የመንግስት አስተዳደር ያዋቅራሉ ይሄ ሲሆን ሸኔም ሽመልስም ካብይ ያጠቃላይ አቅጣጫው ጭናቸው ብሎ መናገር ግን አይቻልም ምክንያቱም በተደጋጋሚ በርካታ ምልክቶችን ማሳያዎችን በመድረክ የተነገሩ ንግግሮችም አሉ እና ሰውየው ብልጽግና ስብሰባ ላይ የተናገረው አንድ ነገር ላንሳ እነ ሽመልስን ሰብስቦ ከኔ ፍቃድ ውጭ እንቀሳቀሳለሁ ብትሉ እኔ ባልኖር ሌሎች ስልጣን ይነጥቋቸዋል ስለዚህ ያለኔ ፍቃድ አንድም ነገር ማድረግ አትችሉም የሚሉ ማስጠንቀቂያዎችን መስጠታቸውን ሁሉ ካሁን በፊት እንግዲህ የስብሰባ ተሳታፊ የነበሩ ሰዎች ሁሉ ነግረውኛል መሳይ ይሄንን ልጨምር ብዬ ነው በለጠ ብዙ ነገሮችን እናነሳለን አሁን የአዲስ አበባ መፍረስንስ ከዚህ ጋር ማገናኘት አንችልም ወይ አዲስ አበባ ፒያሳ አሁን ነበር ወደሚል የታሪክ ግጽ ውስጥ የገባች እንዳለች ምንም ትርትር የለውም የምናየው ከተማ በጦርነት ሲፈርስ እንደነ አሌፖ በተለያዩ የርስበርስ ጦርነት ወይም ትልቅ ጦርነት በተካሄደባቸው አካባቢዎች እንዳሉ አይነት መፍረስ ነው ከተማ ለልማት ሊፈርስ ይችላል ነገር ግን ይሄ በቂ ዝግጅት ሳይደረግበት ጥላቻ ብቻ ሌላው አይደለም ጥላቻ ብቻ ይሄንን እንደ መነሻ ምክንያት ሆኗቸው አዲስ አበባን እያፈረሱ ነው በፒያሳ አይቆምም አሁን ሰሞኑን እንደሰማነው ለደታ አካባቢ ቅኝት እየተደረገ ነው ኮዲው ተነግሯቸዋል እንደ ሌላው ጊዜ 2 ወር 3 ወር 1 አመት መስጠት የለም 2 3 ቀናት ነው የሚሰጠው ቤት ንብረትን ካላወጣ አፍራሽ ግብራኤል ይመጣል ግብራኤሉ በራሱ ከዚህ ከ አገዛዙ ጋር በጥቅም የተሳሰሩ ወጣቶች የተደራጁ ናቸው ምትወስዱትን ወሰዱ ነው ብረት ቆርቆሮ ነቅላቹ ሽጡትን የተባሉት ስለዚህ አንተን ገፍተረው ጥለውክም ቤትን አፍርሰው ንብረትን ወስደው ጭነው ነው የሚሄዱትና እጅግ ከባድ ነው የአዲስ አበባ ህዝብ ተሰብሯል ቅስሙን የተሰበረው እነት ለመናገር አጎንብሷል በባርነት በውጭ ወረራ በ ጣሊያን በእንደዚህ አይነት ግዞት ጊዜ እንኳን ዘመን የማይታይ መንፈስ ነው አሁን አዲስ አበባን ይወረራት ምን ማለት ይቻላል ሽመልስ መጣና ደግሞ ከነቀሉን ቦታ ነቅለን የኛን እናሰፍራለን አለ ይሄ እኮ በጣም አደገኛ ነገር ነው ይሄ አዋጅ ተደርጎ ልክ ሽመልስ አብዲስ አበባ ወይም የኦሮሚያ ብልጽግና ዲክላሬሽን ያወጀ እስከሚመስል ድረስ ነው አዲስ አበባ ላይ ዘመቻ የተከፈተው ምን ማለት ይቻላል እንግዲህ የሚጠሉትን ህዝብ ማስተዳደር ማለት በተግባር ይሄ ነው መሳይ የሚጠሉትን ህዝብ ማስተዳደር ማለት ይሄ ነው እንግዲህ ካሁን በፊት አዲስ አበባ የትምህርት ቢሮ ኃላፊ የነበሩ ሰው አንድ ሰው ሲናገሩ ሰምታል ጸያፍ የሆነ ንግግር አዲስ አበባ ተማሪዎችን በተመለከተ ሲናገሩ የነበሩ እንደዚህ አይነት የጥላቻ ማሳያዎች አሁን በተግባር ሲገለጹ ይሄ ነው በቃ አዲስ አበባን የማትጠቅም ከተማ እናደርጋታለን አዲስ አበባ በፖለቲካ ዝምድና የኛ አይደለም በሚል የተፈረጀ ከተማ ነው ይሄ ህዋትም ገና ጫካ ያለ የፊውዳል ከተማ ብሎ 68 አመት ምረት ማንቸስተር ላይ ጽፎ ነበር እነዚህም አዲስ አበባን ዲስማንተል ወይ ደግሞ አዲስ አበባን ካላፈራረስን በስተቀር በዛ አካባቢ የፖለቲካ አርሾ መዘርጋት አንችልም የሚል ይሄ አሁን በፊት የተለያዩ ምሁራኖቻቸው ኦሳም ይባላል
የኦሮሚያ ቲንክ ታንክ ቡድን የሚባላል ይሄንን በተመለከተ በተደጋጋሚ አማራጮች እነ ዶክተር መራራ ጭምር ናቸው እንግዲህ አራቱን ማውጫ በሮች ዘን ጥቅምጭ እናደርጋለን ሲሉ ሲናገሩ የነበረውና ይሄ የሚጠሉትን ህዝብ ማስተዳደር ሲገለጽ እንደዚህ ነው። በኑሮ ውድነት ተጠብሰዋል፣ መኖሪያ ቤቱን ታፈርስበታል። ምልክቶቹ ያንድ ከተማ ህዝብ በዘመናት የገነባቸውን ምልክቶቹን ታወድማለህ። የምትጠላውን ህዝብ በዚህ መንገድ ከተማው ውስጥ ተስፋ እየቆረጠ እንዲወጣ ታደርጋለህ። እሱ ተስፋ እየቆረጠ ሲወጣ የፖለቲካ ቁጥጥሬን አሳድጋለሁ ብለህ ታስባለህ። ከዛ በኋላ ቀደም እንዳልነው እንዳምቦ ወይ ደሞ እንደጅማ ኦሮሚያ ክልል ውስጥ የሚገኝ አንድ የቀበሌ ከተማ እናደርጋለን የሚል ፕሮጀክት ነው እየተፈጸመ ያለው። በቅደም ተከተል ነው እየተፈጸመ ያለው። ባለፈው አመት ሸገር ከተማ አስተዳደር ብለው ከተማውን አንገቱን አነቁ። ከዛ በርካታ የከተማው አካባቢዎች የነበሩ ቤቶችን ወሰዱ። ከዛ በኋላ አሁን ደግሞ በመሃል ከተማ የሚገኙትን መኖሪያ ሰፈሮች በልማት ስም እያፈረሱ አሁን ቀጥሎ በኢንቨስትመንት ለማን እንደሚሰጧቸውና የዲሞግራፊ ሀብትና የማህበራዊ ዲሞግራፊ ለውጡን እንዴት እየተገበሩት እንደሆነ ካሳንቺስ አካባቢ ባሉት ማሳያዎችን ማንሳት ይችላል። ወደ ደቡብ አካባቢ ያሉትን ይሄ ሲባል የሚጠቀሙ አሁን ነሽመልስ ፖለቲካዊ ውክልና አድርገውት ጉዳዩን በዚህ ልክ ወሰዱት እንጂ እንደማንም ኢትዮጵያዊ የኦሮሞ ህዝብ በራሱ ከተማ የመተከመሩትን ይገድባል ማለት ይሄን ጥያቄ ስታነሳ ይሄንን ነው የሚሉ። እውነታው ግን እሱ አይደለም። ወደ ታሪክ ምዶ በርካታ ክርክሮችን ማንሳት ይቻላል። ወደ አሁናዊ ማስረጃዎችንም የከተማውን አሃዛዊ ቁጥሮች አንስቶ መነጋገር ይቻላል። ከተማው ውስጥ ግን ያለውን የፖለቲካ ሽኩቻ የፖለቲካ ግፊት በመፍራት ከተማው የኛ አይደለም፣ በየትኛውም ጊዜ ከጃችን ሊወጣ ይችላል። ስለዚህ ባለችን አጭር ጊዜ ውስጥ ይሄንን ምስቅልቅል መፍጠር አለብን፣ የራሳችን ፍላጎት መሰረት ያደረገ አሻራ ማስቀመጥ አለብን የሚል ጥድፊያ ነው የሚመስለው እንጂ የምታስተዳድረውን ከተማ የምትመራውን ህዝብ በዚህ መንገድ ልታሰቃያት ይችላል እና ማሳያው ጥላቻ ነው ነው የሚለው የኔ ሐሳብ። እንግዲህ በለጠ ምናልባት ወደ ሌላ ወደ አማራ ክልሉ ወቅታዊ ሁኔታ ከመለፈይ በፊት እንግዲህ አሁን ግልጽ ነው እኔ ምናልባት አውቆይተኛን ቢከሰከሱት አይሰማም ካልሆነ በስተቀር እና ቢ የሚያደርጉት ነገር እነት አንዳንድ ጊዜ በእንደነዚህ አይነት ተራዘረኛ ኋላቀር አቅመቢስ ምንም ነገር የሌላቸው ያገሪቱን ታሪክ በወጉ ማቁ ያባቶቻቸውን ታሪክ ይካዱ በእነዚህ ሰዎች ሀገሪቱ ቁጥጥር ስር ገብታ ሀገሪቱ እንደን መከራ ማይቷ ስንት ጠበብት ስንት ውቀት ያላቸው ስንት ዓለም ጭምር ከፍተኛ አስተዋጽኦ ያደረጉ ያሉ ኢትዮጵያን ባሉበት እነዚህ ያንድ ሰፈር ሰዎች መተው ሀገሪቱን እንዲ መከራ ሳይበሩና ወደ ትንሽነት ሲቀይሯት በዚህ ዘመን ላይ መፈጠርን በእውነት የሚያስረግም ይሆናል። ግን በዙሪያቸው ያሉት አሁን ቅድም የተከስካቸው ያማራ ብልጽግና ምባላለው ያሁን ያማራ ብልጽግና ምባላለው ወይ አሁን የምራጭ ምራጭ አይደለም ወይ አሁን ያማራን ብልጽግና የሚመሩትን ጨምሮ በዙሪያው በአብይ ያሉት ያማራ ተወካይ ነን የሚሉት የምራጭ ምራጭ ከሆድና ከሊና ማhall ምንም አይነት ልዩነት የጠፋባቸው እንደነዚህ አይነት ሰዎች ናቸው እንጂ እንደው የሚሆነው ነገር ጠፍቷቸው ሳይገባቸው ቀርቶ ነው አይደለም። እነ ጃንጥራርን በላቸው እነ አረጋ ከበደ ያውቁታል ስለምን ምን ይሆን እንዳለ የሳይገባቸው ቀርቶ አይደለም። ሌሎችም የሶማሌ ክልልም የደቡብ ክልል አሁን ተበታትነው ያለው ራሱ በእነዚህ ፍላጎት ስር ሆኖ ነው ያፋር ሌሎችም ምንድነው የሚጠብቁት ምን ይሆን እና ያለው ይህንን ነገር ቁጭ ብለው አይተው ነገ መመለስ በማይችልበት መቀልበስ በማይችልበት ደረጃ ላይ ሲደርስ ምን ልናደርግ ነው? ኮዲው ይሄን ነገር አንድ ቦታ ላይ ማስቆም አይገባም ወይ? እንዲያነት እብደት ውስጥ የገባን ግለሰብ አብሮ ከመአበድ የሆነ ነገር ቆም ብሎ አገሪቱ መውጫ እንዲኖራት አይደረግም ወይ? እንደው ከዚህ አንፃር ሐላፊነት የለባቸውም የፈለገ እንደው በአገዛዙ የፖለቲካ የዚህ መከላከያ የደህንነት ቁጥጥር ስር እንኳን ቢሆኑ የተወሰነ አስተዋጽኦ ማድረግ የለባቸውም? የተወሰነ ቁራጥ የሆነ እርምጃ መውሰድ የለባቸውም ብለ ታታምንም? አው እንግዲህ ምንድነው አሁን ያነሳው ጥያቄ ጠቅለል ባለ መልኩ አሁን እኔ ባለፈው አንድ የደቡብ ተወላጅ ባለስልጣን የፋኖን ጉዳይ አንስቶ በምን ያክል ተስፋ እየጠበቁት እንደሆነ ይሄ በዞን ደረጃ ከፍተኛ ኃላፊነት ላይ ያለ ሰው ነው የጠየቀኝ። የፋኖን ትግል በምን ያክል ደረጃ ተስፋ አድርገው እየጠበቁ እንደሆነ ነግሮኛልና እየተደረገ ያለው ትግል ፍትሃዊ መሆኑን
የሚያሳይ ነው እንግዲህ በመላ ኢትዮጵያን ዘንድ ነው ይሄ አሁን አማራ ክልል እየተደረገ ያለው የትጥቅ ትግል በኢትዮጵያ ውስጥ ፍትሃዊ የሆነ ስርዓት ሊያመጣ ይችላል የሚል አማራ ክልል ውስጥ ያሉ በርካታ ሰዎችም እየጠበቁት ነው። ይሄ የሚያሳየው እንግዲህ አሁን እንዳልከው እየደረሰ ያለው ግፍና መከራ አገሪቱ በታሪካዊ ተው በማታውቀው ጣጣ ውስጥ መግባቷን ግምት ውስጥ በማስገባት ነው ሰዎች ይህንን እያሉ ያሉት። ወደ ሐላፊነት የለባቸው ነው ወደሚለው ስንመጣ እኔ በደንብ ግልጽ መሆን ያለበት እኔ ያረዳር ችግር እንዳለ ነው የሚገባኝ። ያረዳር ችግር አለ። ኦህዴዶች ለምን ይህን ጦርነት እንደሚያደርጉት በደንብ ያውቁታል። የፖለቲካ ኢምፓየራቸውን ለማስጠበቅ ነው። በዚህ ትይዩ ያሉ ሌሎች አካላትም እንደዚሁ ካሁን በፊት የተሰራውን ፕሮፓጋንዳ መሰረት አድርገው የሚሆን በተጨባጭ ሁኔታው የየራሳቸው መላምት ሊኖራቸው ይችላል። የአማራ ብልጽግናዎች ግን ሁሉም ባይባል በተናጠል ከፍተኛ የሆነ የግምገማ ችግር እንዳለባቸው ነው። እንግዲህ የአማራ ብልጽግና አሁን ያለው አስተዳደር አብይ አህመድ ወደ ስልጣን ከመጣ በኋላ አራተኛ ዙር የተዋቀረ ካቢኔ ነው። የፖለቲካ ቋት የላቸውም። የእርስ በርስ ትስስር የላቸውም። የእርስ በርስ ትስስር ሊፈጥሩ በሚሞክሩበት ጊዜ በተለያየ መንገድ ክልሉ ቀውስ ውስጥ እንዲገባ ተደርጎ አመራሩ እንዲበተን እንዲሞትም እንዲገደልም በተለያየ መንገድ እንዲሰደድም ባለፈው ከዚህ ካቢኔ በፊት የነበሩት ካቢኔዎች የልዩ ኃይሉ መበተን ጊዜ የተለያየ አቋም በመያዛቸው በተናጠል የደረሰባቸውን ነገር የነገሩኝም አሉና ያረዳድ ችግር እንዳለ ነው አሁን የምገነዘበው። አሁን ያለው ያረዳድ ችግርም አለ። እነዚህ ለፕሮፓጋንዳ ጽንፈኛ ነው ዘራፊ ነው ብለው የሚነግሯቸውን አምነው የተቀበሉ ሰዎች አሉ። አይ በመሰረታዊነት የአማራን ህዝብ ጥያቄዎች ብሎም ደግሞ ለኢትዮጵያ ፍትህና እኩልነት ለማምጣት የሚደረግ እንቅስቃሴ ነው ብለው የሚያምኑ ሰዎች አሉ። አሁን በተለይ ባለፉት 6 ወራት የተዋቀረው ያረጋ ከበደ ካቢኔ ግን እርስ በርስ በመግባባት የፖለቲካ ሁኔታዎችን በመተንበይ ደረጃ ጭምር በህይወት ያለ ካቢኔ ነው ብሎ መናገር አይቻልም። የወታደሮች ናቸው በየአካባቢው የሚመሩት። ወታደሮቹ የሚሰጧቸውን ዕለታዊ መረጃዎች መሰረት አድርገው ነው እንግዲህ ከዛሬ ነገ ይሄ ጦርነት ያበቃል፣ ከዛ በኋላ ተስተካክለን መኪናና ቤት ይዘን ደሞዝ ይዘን እንኖራለን ብሎ የሚያስቡትና ከፍተኛ የሆነ አረዳድ ችግር አለ። ለማህበራዊ ሚዲያ ላይ የሚያሰማሯቸው ሰዎች ጭምር የተሳሳተ መረጃ እንደሚሰበስቡና እነዛ ሰዎች እንደሚያገኙ ነው እኔ ያለኝ መረጃና እነዚህ ሰዎች ጥቂት ሰዎች የመውጫ መንገዱ ይሄ አይደለም ብሎ የሚያስቡ ሰዎች አሉ። እነሱ ደግሞ በጓደኞቻቸው ተጠልፈው እንዲወድቁ ነው የሚደረገው። አጠቃላይ ግን ይሄ አማራ ክልል አንድ ቦታ ምናምን የሚባል ጉዳይ አይደለም። አሁን ለ30 አመታት የህወሓት ፖለቲካ ተሞክሮ ታይቷል። አሁን ደግሞ የአብይ አስተዳደር በ5 አመታት እና በ6 አመታት ውስጥ ያመጣው ነገር ታይቷል። ለነገ ግን መላ ኢትዮጵያውያን በዚህ አካባቢ በዛ አካባቢ ምትለው አይደለም። እረፍት ያጣውን የወለጋን ህዝብ በዚህ ወደፊት አምጥቶ ማሳያ ማቅረብ ይቻላል። ሁሉም ኢትዮጵያውያን የሚሆናቸውን ስርዓት በማምጣት በኩል አስተዋጽኦ ካላደረጉ አሁን ያለው አስተዳደር ቅድም እንዳልኩ ከዕለታዊ ሁኔታዎች ውጭ እንዳያስብ ተደርጎ የተያዘ ነው በማስፈራሪያ በዛቻ። ሁለተኛ ስር የሰደደ ሙስና ነው ያለው። እንግዲህ ታይቶ በማይታወቅ ሁኔታ አስተዳደሩ አይቀጥልም፣ ነገ አይኖርም፣ ነገ ከስራ ስባረር ምንድነው ጣፈንታይ በሚል ከፍተኛ የሆነ ዘረፋ ነው የሚያደርጉት። የጸጥታ አባላት ጭምር የተሰማሩባቸው ወደፊት በዝርዝር ማስረጃ የምንመጣባቸው አሉ። የወርቅ ማዕድን ማውጫ ጉድጓዶች ሳይቀር ወደ ሰሜን ጎንደር ወደ አዳርቃይና አካባቢ ወደ ዋልድባ አካባቢ ያሉ የወርቅ ማዕድናት ማውጫ ቦታዎች ሳይቀር ጭምር በአስተዳደርና በጀኔራሎች ጭምር እንዴት ክፍፍል እየተደረገ እንደሆነ ነው የሚደርሱ መረጃዎች የሚያሳዩት። እና ይሄ በሚሊተሪውም በፖለቲካውም ነገ አለን ብሎ አለማሰብን ነው የሚያሳየው። ነገ አንኖርም ብሎ ማየትና ተስፋ መቁረጥንም ጭምር የሚያሳዩ ናቸው ያሉት። እና ይሄ ዘረፋና ሙስና ደግሞ ለጠቅላይ ሚኒስትሩ ጥሩ ግብዓት ነው። በተለያየ ወንጀል እነዚህ ሰዎች ይዞ የሚፈልጉትን ለማሰራት እየጠቀመ ነው እና እንደዚህ አይነት ዝብርቅርቅ ሁኔታዎች ናቸው ያሉት። መውጫ መንገዱ ግን ከመላው ኢትዮጵያውያን ነው የሚጠበቀው የሚል አስተያየት አለ። በልጠ እንግዲህ ስለ አማራ ክልሉ ትንሽ ነገር እናንሳና ለዛሬ ያለንን እናወቃለን። ያው ወደፊት እንደምናገኝ ተስፋ በማድረግ ነው። አማራ ክልል የሉና ተጋድሎ ከተጀመረ እንግዲህ 8 ወራት የሆነው ነው። በዚህም ከፍተኛ የሆነ ለውጥ አይተናል። ትግሉ
وطا غبا يازلك يادرغو انكم بيونم يا ابي احمد استدادر يا ماراكلن ممرات اندايچل تدرغوال انسو مقبل اقاتاچو انجي بلصغنا بارتي اماراكلن لا يفرسوال بارتي بيچا ساي وتادراوي قمناوم اندفرسه نو ميتاوقو ياو ያልሞት ባይ ተጋዳይ አይነት ሚሊሻውን አድማ በታኙን ያሰለፈ ትንሽ በጦር ግንባሮች ላይ ለመቆየት ቻለንጂ በመከላካያ ደረጃ ቆሞም ይዋጋ ኃይሌሎ ማብያመድ እንዴት እየተከታተልከው ነው? ያማራ ህዝብ የሉና ትግሉ ትርጉም ያለው ለውጥ ያመጣ ነው ምን ማለት ይችላል? አዎ እንግዲህ ይሄንን ብዙ ሰዎች የሚገርም ነገር በተለይ እንደ አዲስ አበባ አስቸጋሪ ጫና ውስጥ ያሉ በአካባቢ የሚኖሩ ኢትዮጵያውያን በፀሐይ ፍጥነት ነው የሚጠብቁት ማሽቶ ሲነጋ ነው እንግዲህ ያው ትግል ደግሞ የተለያዩ ወጣውረዶችን ያልፋል አመታትን ወራትን ከዛ በላይ ደግሞ ዘመናትን ሊፈጅ ይችላልና ብዙ ሰዎች ካላቸው ከፍተኛ ጉጉት አንፃር ይሄንን ይጠብቃሉ ጠቅላይ ሚኒስትሩም ይሄ በደንብ ገብቷቸዋል በጣም በርካታ ሰው የሳቸውን አስተዳደር ትቶ እነሱን እየጠበቀ አይመጡም አጠብቁ ይላሉ ስብሰባ ላይ አይመጡም አጠብቁ እና በደንብ ብዙ ሰው በዛለክ ይጠብቃል እንግዲህ አማራ ክልል ያለው ሁኔታ ይሄ በደረጃ ማየት እንችላለን ይሄ ጦርነት አሁን ለምን እንዴት እንደመጣ ይሄን ነው እንግዲህ ብዙ ሰዎች በደንብ በተለይ አስተዳደር ያለው አካባቢ ሰዎች ላይ ገነዘውት እንችላለን እንግዲህ ለውጡ ሲመጣ ታስተውሳለህ መሳይ ለውጡ ሲመጣ ይሄ ለውጥኛ ነው በሚል ህዝቡ ለውጥ አመጣ ላሸነፈው ወይ ደግሞ ታግሎ ለጣለው ለባአዴን ለውጡን አስረከበ እነዚህ ሰዎች ይታደሳሉ በሚል እነዛ ሰዎች ግን ህዝብ ታግሎ የጣላቸው ሰዎች መሆናቸው ለህዝቡ ጠፍቶት አይደለም ግን ሌላ ትይዩም ስለሌለ ይሄ ይሁን በሚል ነው በትይዩኛም እንግዲህ እኔም የነበርኩበት የፖለቲካ ፓርቲ አዋቀርን እኔ ወቅቱ ጻፍ ነበርኩኝ ፓብን የሚባል በትይዩ ሄዶ ቢያንስ የነን ያለው የፖለቲካ ክፍተት ይሞላል ተባለ እሱም እንግዲህ ሁለት እርምጃ ሳይራመድ ነው ለታሪክ በማይመች መንገድ ወደቀውና እዛ በኋላ ህዝቡ አደባባይ ላይ በተደጋጋሚ ወጣ ነበር ሰልፍ ያደርግ ነበር በሚዲያ በተደጋጋሚ ድምጽ ያሰማ ነበር ጩኸት ነው እንጂ ሌላ አታመጡም የሚል ጠቅላይ ሚኒስትሩ ናቸው ቃል በቃል ለምን እንደሚጮህ ጩኸቱ ወዴት እንደሆነ ይገባናል የሚል ነገር ያነሱ ነበር ከዛ በኋላ ህዝብ እንግዲህ ወዳለው አማራጭ ጀላለው ወዳለው አማራጭ ነው ሄደው ብረት ነው ያነሳው የብረት የማንሳት ሂደቱ እንግዲህ ከሐምሌ 24 ጀምሮ አሁን እስካለው ሁኔታ ድረስ እንገመግመው የተለያዩ እድገት ደረጃዎችን አሳይቷል እንግዲህ በግለሰብ ደረጃ የነበሩ በቡድን ደረጃ የነበሩ አሁን በቲዩ ሰምተነው በማናው ሁኔታ እዝ ክፍለ ጦር ብርጌድ ሻለቃ ወደሚሉ መጥቷል ከዛም ወደ ማዕከላዊ ኮማንድ ለመምጣት እንቅስቃሴዎች አሉ እንግዲህ ከዚህ ቲዩ የሆነው የፖለቲካ ካውንስል ወይ ደግሞ የፖለቲካ አመራር መውለድ ነው ይሄ እንግዲህ ትግሉ ይወልደዋል ተብሎ ይጣበቃል የራሱን እድገት ደረጃ ጠብቆ ይመጣልና ትግሉ ከፍተኛ ለውጥ አምጥቷል ወደ አማራ ክልል በቅርብ ጊዜ እንግዲህ እዛ በነበርኩ ጊዜ ባየሁት በሰበሰቡት መረጃ መሰረት መንግስት የሚባለው ነገር በማንም አምሮ ውስጥ የለም መንግስት የሚባል ነገር የለም እያንዳንዱ ሰው እንደውም በድፍረት የሚያወራ አረባካቹ ዝም ብሎ ምናም ብትል እንኳን ከአዲስ አበባ የደሰው እንደዛ አይነት ድንጋጤ ሊያይ ይችላል አንዴ ገጥመን የለካውን በኋላ ብልጽግና ይመለሳል ብለ ነው እንደዚህ የምትሰገው የምትፈራው ምን ነው በሰው ውስጥ ያለው ይሄንን ያማራ ብልጽግና ሰዎች የሚያውቁታል እና ትግሉ ከፍተኛ መሻሻል ነው ያለው የወታ ሽፋኑን ስትመለከተው ጥቂት አካባቢዎች ነበር ብዙ የፋኖ እንቅስቃሴዎች ባልነበሩባቸው አካባቢዎች ብዙ መሳሪያ በማይታወቅባቸው አካባቢዎች አሁን እስከ ቡድንና ከዛም ከፍል ወደ መካናይዝድ ያደጉ መሳሪያዎችን በመጣጠቅ ወታደራዊ ዝዎችን በመመስረት በኩል ከፍተኛ ለውጥ እየታየ ነው ይሄ እንግዲህ ወደፊት የፖለቲካ ቅርጽና ለውጥ ሊያመጣ ይችላል ተብሎ ይጠበቃል በተለያዩ አካባቢዎች በየቀኑ አዳዲስ አደረጃጀቶች አዳዲስ መዋቅሮች ናቸው እየመጡ ያሉት አንፃሩም እንዳገዛዙ ደግሞ ላለፉት 9 ወራት ዓለም የደረሰበትን የድሮን የጦር መሳሪያ ቴክኖሎጂ ጨምሮ በመድረም ባየርም አደረጋቸው እንቅስቃሴዎች ምን አሳካው ብሎ ቢያይ በነጽዋን ላይ ከደረሰው ሞትና ሰቆቃ በስተቀር ያሳካው ነገር እንደሌለ ነው በደንብ መታየት ያለበት አሁን በርካታ ሰራዊት ነው ያለው 3 አይነት ሰራዊት አለ የፌደራል ሰራዊት የሚባለው አለ የክልሉ ሰራዊት አለ እንግዲህ አድማ ብተናና ፖሊስ ከዛ ደግሞ የአካባቢው ሰራዊት የሚሉት ሚሊሻ ይባላል ይሄን ሁሉ አሰልፈው ለውጥ ማምጣት አልቻሉም ለውጥ ያላመጡት ደግሞ ችግሩ
ችግሩ ፖለቲካዊ ስለሆነ ነው። መፍቴው ፖለቲካዊ ነው። ፖለቲካዊ መፍቴ ላይ ካላተኮረ በስተቀር ይሄንን ህዝብ በፈለከው የጦር መሳሪያ የፈለከውን ሰራዊት ብታሰልፍ ልታሸንፈው አትችልም። ረጅም ርቀት ሳንሄድ ልምዶች አሉን። ከ30 ዓመት በፊት የነበረው በኤርትራ ውስጥ የነበረው ጦርነት፣ በትግራይ ውስጥ የነበረው ጦርነት በዛ ሁሉ ግዙፍ ሰራዊት ማሸነፍ አልቻለም። በቅርብ ጊዜ ህወሓት ጋር የነበረው ጦርነት ህወሓት በምን ደረጃ ህዝብ አሰልፎ እስከዚህ ድረስ የፖለቲካ ህይወቱን ማስቀጠል እንደቻለ ማየት ይቻላል። ጭራሽ ከሀገሪቱ በአብላጫ ምናልባት ወደ ግማሽ የሚጠጋው ህዝብ ከሀገሪቱ አጠቃላይ ህዝብ ቁጥር ወደ ግማሽ የሚጠጋው ህዝብ ላይ ደግሞ እንደዚህ ሰራዊት አዝምተህ የምታመጣው ለውጥ የለም። ወደ ፖለቲካዊ መፍትሄዎች መሄድ የሚያስገድድ እንቅስቃሴ ነው ያለው እና ትግሉ በዚህ አንፃር ሲታይ ከፍተኛ የሆነ ወታደራዊ እድገት አሳይቷል። ፖለቲካዊ እድገቶችን ደግሞ እንግዲህ በቅርቡ ከዚህ በትይዩ የሚወለዱ ይሆናሉ የሚል እይታ ነው ያለኝ መሳይ። ጋዜጠኛ በለጠ እንግዲህ ዛሬ መክፈቻ የምንነሻ መድረክ ነው ያደረግነው። ከሀገር ወጥተ በስደት ነው ያለው። ከስደት ቦታም ሆነ ተመልሰ በሙያው ላይ እንደምናገኝ ተስፋ አደርጋለሁ። እንደው ስለ ኢትዮ ኒውስ ዳግም እና ያትሆን ባለበትም ሆነ ዳግም ምትመጣበት እድሉ አለ? አዎ እንግዲህ አመሰግናለሁ። እኔ ቀደም እንዳልኩ ሁኔታዎች ቢስተካከሉ በአጭር ጊዜ ወደ አዲስ አበባ ተመልሶ መስራት ነው ምርጫ የማደርገው። ከምንም በላይ የሚለወጥ የሚቀነስ የሚጨምር ነገር አይኖርም። በነበረብን ሁኔታ መቀጠል ነው ፍላጎቴ። ምናልባት በላይ የሚፈታ ከሆነ ሁኔታዎች ደግሞ የማይፈቅዱ ከሆነ ግን ባለውበት ሁኔታ ሆኜ እነዛን አድማጭ ተመልካቾቻችን በተደጋጋሚ ጥያቄ ያቀርባሉ። ምናልባት በጣም በአጭር ቀናት በመደበኛ ሁኔታ መረጃዎችን ይዤ የምመለስ ይሆናል። እንግዲህ በዚህም ምናልባት አንከር ውስጥ ያሉ የኢትዮ ኒውስ አድማጭ ተመልካቾች ካሉ በአጭር ቀናት የምመለስ መሆኑን በዚሁ መግለጽ ፈልጋለሁ። በአጠቃላይ እንግዲህ ሚዲያውን በመመልከትም አጠቃላይ ላሉ አስተዋጽኦቻችሁም አመሰግናለሁ። እንግዲህ ፊት ለፊት በራሴ ቻናል የምንገናኝ ይሆናል። በኢትዮ ኒውስ ቻናል ሁለትን በዚሁ ሰብስክራይብ እያደረጋችሁ ብትቆዩ በዚህ መጣለሁኝ። በተለመደው መንገድ ነው ዘገባዎችን የማደርሳችሁ። አመሰግናለሁ መሳይ። ጋዜጠኛ በለጠ ካሳ፣ እኔም በጣም አመሰግናለሁ። ኢትዮ ኒውስ ዳግም እንድትመጣ የሁላችንም ፍላጎት ነው። በዚህ አንጻር መደረግ ያለበትን ሁሉ እኛም አስተዋጽኦ በማድረግ ኢትዮ ኒውስን ወደ ቀደመ መደበኛ ስሯ እንድትመለስ በሚደረገው እንቅስቃሴ ውስጥ ድርሻ እንዲኖረን ካስፈለገ ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ ወዳለው። ጋዜጠኛ በለጠ ካሳ ከኢትዮ ኒውስ ስለነበረን ቆይታ ከልብ ነው ማመሰግነው። አመሰግናለሁ።